የአድዋ ጨርቃጨርቅ እንኳን እኔ ጎብኝ ሄጄ ስጎበኘው እኔ ስጎበኘው የአድዋ ጨርቃጨርቅ ስጎበኘው በሶስት ፈረቃ ነው በምናምን ፈረቃ 10,000 ምናምን ሰው ነበር የሚሰራው። የለም አውድሞታል፣ ሻቢያ ነቃቅሎ ወስዶታል፣ አለቀ። የለም እነ መስፍን ኢንዱስትሪ አለ እነ ምንትስዬ ምናምን ባሉት የሉም፣ አውድሞታል። አብይ አህመድ አውድሞታል ሻቢያ። የትግሬ ህዝብ ሄድ በባህር ሄዶ የመንና ሳውዲ አረቢያ ላይ አብዛኛው እስረኛ ትግሬና ኦሮሞ ነው፣ አማራ ነው። ህዝቡ እኮ አልደለው። ዛሬ የትም ሄዶ መስራት አይችልም። እንደ ሰላይ ነው የሚታየው፣ እንደ ምን ነው የሚታየው። ያኔ እብጠት መሪዎቹ ባመጡት ጣጣና ጦስ ዛሬ መሪዎቹ ዛሬ ጌታቸው ረዳ ሲፈልግ አሜሪካ ይሄዳል። ጻድቃን ገብረትንሳኤ ያኔም ተጠብቆ ነው፣ ብር ከኋላ ከባንክ የተዘረፈ በሻንጣ ይዘው ነው። ብዙዎቹ ተገደሉ፣ ብዙዎቹ ሞቱ። ዛሬ ደብረ ጽዮን ነጭ ልብሱን ለብሶ መጀመሪያ የምናድነው ትግሬን ሳይሆን ህወሀትን ነው ይላል። ስለዚህ የትግራይ ህዝብ የሚያመልከው ህወሀት አላዳነውም። ታቦተ ጽዮን ያለችበት ሀገር፣ አቡነ አረጋዊ ያሉበት ሀገር፣ አብርሃ ዋጽባ ያሉበት ሀገር፣ አባ ገሪማ ያሉበት ሀገር፣ ማርያም ደንጎላት፣ ማርያም ጉንዳ ጉንዲ ያሉበት ሀገር፣ የዛ የቅዱሳን ሀገር ቅዱሳኑን ትቶ የሚያድነኝ ቲፒኤልኤፍ ነው፣ ህወሀት ነው፣ አነ ተጋሯን ወያኔ አለ። እግዚአብሔር አየና ያድን ህወሀት አለ። እግዚአብሔር አያ ይመለከታል። ዛሬ ጆ ባይደን የአፍሪካ ህብረት የሀገር ሽማግሌ በዚህ አብይ አህመድ የለም የለም። ተመለስ፣ ወደ ልብ ተመለስ፣ ወደ ማንነት ተመለስ። ቆም ብለህ አስብ፣ ንስሐ ግባ፣ ከወንድም ተዋደድ፣ ከወንድም ተፋቀር። ያን ጊዜ እግዚአብሔር ይለመናል። አንተ የለመድከው ምንድን ነው? ባዶ ወድህን ሆነ። ተጋሩ እኮ ጀግና ነው፣ ተጋሩ እኮ አንበሳ ነው። እየገረፈ እየዘረፈ ተጋሩ እኮ ውበታቸው ይላል። ተጋሩ እኮ ምናምን ውበት የታወቀ ነው። ሰው ሲደላው ሲጠግብ ያምርበታል። በዚህ ደግሞ በሜካፕ ዘመን ያው ታውቁታላችሁ፣ ሜካፕ ያለበት ዘመን እንዴት ይፈጥራል። ድጋሚ ሰው ነው የሚፈጥረው። መሬት ላይ ያለው ህዝብ አማራ በለው ምና ገበሬው ቆንጆ ነው፣ በቃ ቆንጆ ነው። እና የሌለ ነገር እየተነገራችሁ እንትን ማለት የለበት። ስለዚህ ጀነራሉ ምን አለ? አቀስቅሱት፣ አሳምፁት አለ። እኛ እየሰራን ነው አለ ህወሀት። ከዛ ላከች ይህን ስራ አጥ፣ ይህንን ምን ታድርገው? ፋብሪካ የለ፣ ምን የት ውሰደው? ሲዳሞት ውሰደው? አይቻልም። ትግራይ አይመጣበትም፣ የዘር ፖለቲካ ነው። አማራ ክልል አይቻልም፣ ሰላይ ነው የሚባለው። የት ውሰደው? የት ውሰደው? ኧረ ሊዘጉት ነው። ሼር አርጉ፣ እዚህ ያላችሁ ሰዎች ሊዘጉት ነው፣ ሊዘጉት ነው። ስለዚህ ሼር ሼር 687,000 ሰው ደርሳችኋል። ሼር ሼር አርጉት። ስለዚህ የትም መውሰድ ስለማይችሉ ያሁን ወደ ራያ ሊያመጡት ነው። ራያ ግን አምጥቶ ደግሞ ጀኔራሉ ምን አለ? ሲመጡ በቃ ወያኔ ያፈናቀለው አሳምጽ፣ ህዝቡን አሳምጽ አለ። እኛ ሌላ ስራ እየሰራ ነው፣ እናንተ ጎበዝ ከሆናችሁ አሳምጿል። አያችሁ የአብይ አህመድ ተንኮል። ተጋሩ ነኝ የሚለው ሰው በሱ ቤት አራዳ ነው። እንከፍ እንከፍ እያለ ይመጣል። ከዛ ሲመጡ እንዴት እንደሚገቡ እናሳያችሁ። መከላከያዎቹ ያ ቂም ይረሳ ይመስላል። ቆይ አታጫውተው። ቂም ይረሳ ይመስላል። መከላከያ ወንድሙ ሞቷል፣ ዘመዱ ሞቷል፣ ጓደኛው ሞቷል። ሰሜን እዝ ላይ ወጣችሁ ፎክራችኋል፣ ገለናል ብለዋል። ቲዲኤፎች ቲፒኤልኤፎች ወጥመድ ነው የሚያዘጋጅልህ፣ መሞቻን ነው የሚያዘጋጅልህ፣ የቂም በቀል ነገርህን ነው የሚያዘጋጅልህ። ጊዜያዊ ነገሩን ነው የምታየው አንተ። እኔ እውነቱን እነግርሃለሁ፣ መሞቻን ነው የሚያዘጋጅልህ። ጄኔራሉ ያለውን ነው እኔ ውሸት አይደለም የምናገር። ከዛ ትግሬዎቹ ሲገቡ በምን አይነት ድንፋታ እንደሚገቡ እንመልከት። ወደ ራያ እየገቡ ነው እንግዲህ ጄኔራሉ አዟን። ከዛ ከትግራይ እየመጡ ነው። ስሙ እናንተ የሚሉትን ስሙ። ትግሬዎቹ ሲገቡ ተፈናቃይ ተብዬው ሲገባ የኢትዮጵያን ባንዲራ ሪለ ይዞ የሚመጣው የቲፒኤልኤፍ የፓርቲ ባንዲራ ይዞ መጥቶ እንዴት እንደሚፎክር እንስማው። አጫውተው እያያችሁ ርርበር ባንዳ ህርር በሉ። እንግዲህ ተፈናቅሎ እየመጣ ነው፣ ከነዚህ ጋር ሊኖር ነው። ህርር በሉ።
በር ላይ የቆመውን የአራያ ሰው ያላማታ ሰው አስገባው ይላል። ወታደሩን ያዘዋል። የጁላ ሰራዊት ሱክ ሱክ ይላል። በቃ ከፊት ህዝቡ ያየን ትግራይ ትስዕር ይሏቸዋል። አላማጣ መጥተው በቅልጽምና በቅልጽምና በጉልበታችን ነው በጉልበታችን ነው ይላል። በፖሊስ ታዝሎ እየገባ በወታደር ታዝሎ እየገባ መሪር አማት በዓል ትግራይ ጅግና ጅግና መንከም ትግራዋይ መንከም ከትግራዋይ እንደ ትግራይ ማን አለ? የኦሮሞ መከላከያ ሰራዊት ድራማውን እየሰራ ነው። ትግሬው አልገባውም። ወደ ወጥመዱ እየገባ ነው ትግሬ። ዛሬ ባንዳ እር ይላል። ዛሬ አለ ባንዳ ደግሞ አንድ በረኪና ተዘሰቱ ባንዳ ዛሬ በረኪና ነው የሚጠጣው ይላል። አማራውም ማለት ጸጥ ብሎ ያዋል። ህዝቡ ዝም ብሎ ያቸዋል። እነሱ በወታደር ታዝለው እያዩ ነው። በቲክቶክ የምታዩ ሰዎች እንትኑን ተመልከቱት። ዩቲዩብ ላይ አጠገባችሁ እያደረጋችሁ ተመልከቱት እና ይሄ ያዛልቃል ወይ ይሄን ያዋጣል ወይ ነው የታግ የተዘጋጀላቸው ነገር። ግን ወጥመዱን አላወቁትም። ምንድነው ጀነራሉ ያለው? ጀነራሉን አምጣው አሁን ቶሎ በል። ጀነራሉን ቶሎ አምጣው። ጀነራሉን ቶሎ አምጣልኝ። የትግራይን ባንዲራ አድርገው የትግራይን ካርታ አድርገው የትግራይ ምናምን ይዘው በቅልጽምና በራሳችን ምናምን ይኸው የጁላ ሰራዊት ፍዳውን እያየ ነው። ስለዚህ ጀነራሉ የሚለውን ስሙ፣ ድጋሚ ስሙ። ምን አለ? በቃ እንግዲህ አሁን እሱ አሁን ያሰሩ ከሆነ እሱን እያፈናቀል ምክንያት ነው ደብ ላይ አመቱ እያነሳሰሩ ሌላውን ስራ እየሰራ ስለሆነ ምንም አያስፈልግም። ሌላውን ስራ እኛ እየሰራን ስለሆነ በቲዲኤፍ ላይ አመፅ የሚያሰራውን ስራ ስሩ። የትግራይ የዚህኛውን ህዝብ የሚያስቆጣውን ነገር ስሩ። አመፅ እንዲያስገዛ ስሩ። ሌላውን እኛ እየሰራን ስለሆነ አያስፈልግም። እናንተ ጎበዝ ከሆናችሁ ህዝቡ አመፅ እንዲያነሳ አንቀበልም ይውጣ እንዲል አድርጉ። አሁን እኔ ለትግራይ ወንድሞቼ ማዝ ነው። ለዚህ ነው በቃ ወታደር ከፊታቸው ስላለ ምን ስላለ ምን ስላለ እያሉ እየወጡ ነው። ከዛ ምን እያደረጉ ነው? ከዛ በኋላ የታጥቆ የገባው የቲዲኤፍ ሰራዊት የቲዲኤፍ ፖሊሶች የአላማጣ ልጆች እጃቸውን እንዴት አስረው እንደሚሄዱ እንዴት እንደሚያሰቃዩቸው ተመልከቱ። ቪዲዮ ነው የተቀረጸ ነው ማሳያቸው። እኔ ዝም ብሎ አይደለም። ቀጥል። የአላማጣ ፖሊስ ተረቅናል። ያ የአማራ ወጣቶች
ባዶ እግራቸው እንደሚሄዱት ጀነራሉ ምንድነው ያለው? አለማጣ ነው ያለው። ቀስቀስ ህዝቡን በቃ ምናምን። ከዛ አለማጣ ፖሊስ ደግሞ የአማራን ልጆች እጅ እግራቸውን ጠፍሮ ይሄዳል። ተመልከቱ። ከዛ ደግሞ የሚወገሩትን ተመልከታቸው፣ አሳያቸው። የሚወገሩትን አምጣ። ተወግረው መንገድ ዳር ይጣላሉ፣ ይገደላሉ። የራያ ልጆች ማለት የራያ ሰዎች። ራያ ደግሞ ሲሳይ መንግስቴን አምኖ፣ በለጠ ሞላን አምኖ፣ አብይ አህመድን አምኖ በቃ ብልጽጎ ቁጭ ብሏል። የአማራ ህዝብ ከሰልፍ ወደ ሰይፍ ተሸጋግሯል። የራያ አማራ ደግሞ ገና ለሰልፍ እየተዘጋጀ ነው። ተመልከቱት። ይሄ በየጥጉ እየተጣሉ በየጥጉ የሚገደሉ ናቸው። ቀን በቀን የራያ አማራ በገዛ እጁ ሞትን መርጦ ራሱ ቲዲኤፍ ያደረገው ሊሆን ይችላል፣ ራሱ መንግስት ያደረገው ሊሆን ይችላል። እንዲህ እየረገፈ ነው። የሚገረፉትን ተመልከቷቸው፣ ጀርባቸው ምናቸው። አሁን ባለፈው የመብራት ኃይል የሚሰራውን ልጅ ገደሉት። መብራት ህዝቡ ወጣ፣ ህዝቡ እየየ አለ፣ ህዝቡ ጮኸ፣ አለቀ። ይህ አሁን ምን አደረገ? ይሄኛው እየተሳደበ እንዲገባ አደረገ። ህዝቡን እንዲያበሽቁ አስደረጉ። በቀን እየመሯቸው መከላከያዎቹ እየመሯቸው ቀስቅሱት፣ ቲዲኤፍ ነው እንደዚህ እያደረገው ያለው ብላችሁ ህዝቡን ጎበዝ ከሆናችሁ ቀስቅሱት አለ ጀነራል ተፈራ ስዩም ነው በላይ ስዩም ቀስቅሱት አለ። እዚህ መከላከያው የኦሮሞ መከላከያ አማራን እንዲያበሽቁ፣ እነዚህ ደግሞ ጅሎች ናቸው፣ ነገ አብሯቸው ሊኖሩ የመጡትን ሰዎች ህርር በል ባንዳ በቅልጽምና በምንትስዬ እያለ ክፍታፉን ይከፍታል ማለት ነው። ይሄ ይመዘገባል። ከዛ እየተገደለ ነው። አሁን የራያ ህዝብ በዚህ መልኩ ወጥቷል። ሰልፍ የወጣውን ህዝብ ተመልከቱት። አሁን ገና አሁን እንደዚህ ይላሉ። ራያ ገና ዋንጂ ናቸው እነሱ። ገና አለም ፋይቪጂ ደርሷል፣ አማራ ፋይቪጂ ደርሷል። ራያ ገና ዋንጂ ወደ ቱጂ እየሄዱ ነው። ገና የነጃዋርን እንደዚህ የሽንፈት ምልክት የቄሮ ምልክት ነው የሽንፈት እጄ ታስሯል ነው። እናቴ ስትወጣ እንዲህ ብለህ ነው የምትወጣው፣ እናሸንፋለን ብለህ ነው እንጂ ታስሬያለሁ። ይሄ የቄሮ ነው የኦሮሞዎቹ ነው። አማራስ ብሎ ነው የሚወጣው። እና አሁን የራያ ሰዎች እንትን እያሉ ነው። እስቲ አጫውታቸው ምንድን ነው የሚሉት? እስቲ ራያዎች ምንድን ነው የሚሉት? እየሰሙኝ ነው አይ ራያ አይ ራያ ራያ ጌታ ምን አለ በወንጌል ላይ? እንዲህ አይነቱ አጋንንት ያለ ጦምና ያለ ጸሎት አይወጣም ነው ያለው። አለቀ። አጋንንቶች የሚወጡበት ብዙ አለ እና ጠበል ብቻ የማያስወጣው አለ፣ ምን ጦምና ጸሎት የሚያስወጣው አለ። እንደዛ ነው እንጂ እጅህን አጣምረህ ብትል ቲፒኤልኤፍ ልማዷ ነው። ኦሮሞዎቹ ዳውን ዳውን ወያኔ ዳውን ዳውን ወያኔ እያሉ አጋዚ ግንባር ግንባሩን ለወያኔ ሰላማዊ ሰልፍ ይመቻታል። ግንባር ግንባሩን በእርግጫ ኩላሊትህን ነው የምታፈርስልህ። ለወያኔ መድኃኒቱ ፋኖ የተከተለው መንገድ ነው። እውነቱ እሱ ነው። ምን ለምን ይሸፋፍናል? እንዳልደብቃችሁ ብዬ ነው። ለወያኔ ይሄ የለም። ቱጂ ናችሁ። ገና እናንተ ጋር የኢንተርኔት አገልግሎቱ አልፈጠነም። ገና ነው። አማራ ሰይፍ አብቅቶ ሰልፍ አጥቶ ሰይፍ አብቅቷል፣ ወደ ሰይፍ ገብቷል። ስለዚህ ምንድን ነው አሁንም የምነግራችሁ ነገር፣ ይሄ ነገር በጸለምት ይሄ ነገር በወልቃይት ይመጣል። ሰው ሲሞት ቁጥሩ የሚቀንሰው የትግሬ ነው። እውነቱን ስንነጋገር የትግሬ ቁጥር ነው የሚቀንሰው። የአማራ ቁጥሩ በጣም ብዙ ነው። የትግሬ ቁጥር ነው የሚቀንሰው። ባለፈው ትግሬዎቹ እንትን ስታወጡ ነበር፣ ምንድነው ስሙ ስፐርም፣ የወንድ ዘር 10,000 እና የሴት እንቁላል 20,000 እንገዛለን ስትሉ ነበር። አሁንም ከዚህ የባሰ ነገር ነው ይመጣው። እናንተ ባህል አላችሁ፣ ሃይማኖት አላችሁ፣ በዛ በለመዳችሁበት መልኩ እንጂ አሁንም እንደ ፍልስጤም እና እንደ እስራኤል እንደ ፓኪስታን እና እንደ ህንድ በካሽሚር ግዛት እንደምትጣሉት ዘላለም ስትቧጨቅ እንደምትኖረ የኦሮሞ ፖለቲከኞች ያዘጋጀላችሁ መጥመድ ውስጥ ባትገቡ ጥሩ ነው ላለው። ኢፋ ቦሩን ተጠቀሙበት፣ ፊደሉን አስተካክሉት። እፋ ሳይሆን ኢፋ ብላችሁ ጻፉት።
ያባገዳውንም ዛፍ በደንብ ተቀበሉ። ኦሮሞማን መቀበል ምንም እኔ እናንተ ካመናችሁበት መብታችሁ ነው፣ እሱ ችግር የለውም። እና የአገልጋይነት መንፈስም በጣም ጥሩ ነው፣ ዝቅ ብሎ መነሳትም በጣም ጥሩ ነው። ይህንንም እንደ ውርደት አትቀበሉት። ምክንያቱም ቲዲኤፍ ቲፒኤልኤፍ ኦሮሞን ሲያስገብር ነበረ፣ የነ ኦነግ የነ ኦህዴድ አለቃ ነበረ። እና ዛሬ ደግሞ ቀንጥሎት የእነሱ ደጅ ጠኚ ቢሆን ምንም ይሄ ከክፋት አይታይም። የጊዜ ጉዳይ ነው። ጊዜ አንዱን ከፍ አንዱን ዝቅ ያደርገዋል። እና ይሄን በዚህ ማየቱ በጣም ጥሩ ነው ብዬ አስባለሁ። የቅድሙን ዘፈን ሙዚቃውን እስቲ አንዴ እኔ ቅድም ስላላየው ትስታክ አድርጎብኝ እሱን አድርገን ወደ ዛሬው መርሃ ግብራችን እንመጣለን። ወደ ዛሬው በየቤታችሁ ዘና እያላችሁ መርሃ ግብራችንን ተከታተሉ። ራሳ ላይ ያላችሁ ሰሜን ሸዋ እናንተም ቢሆን ዘና እያላችሁ ለመቀበል ሞክሩ። ይህንን እንግዲህ በረሃ ውስጥ ያለ ልጅ ነው የላከልኝ። እየሰራ ነው በቃ ያው እየቀረጽን ነው፣ ኤዲት እያደረግን እየላክን ነው ብሎኛል። እስቲ እንስማው ሁላችሁም። ኤልያስ ወንዴ
እናመሰግናለን። እንግዲህ ወደ ዛሬው ወደ እለቱ ዝግጅታችን ነው የምንሄደው። የእለቱ ዝግጅታችን ባለፈው የጀመርነውን ነገር ነው የምናመጣው። በአማራ ፋኖ አደረጃጀት ውስጥ አዲስ ኃይል ተፈጥሯል። ይህ የተፈጠረ ኃይል የምርጫ ሂደት አካሂጃለሁ ብሏል እና በሚዲያ ኃይልና ውጭ ባሉ ቅጥረኞች አማካኝነት የቅጥፈት ስራ ስለሰራ ነው የገባውበት። ያለፉትን 20 ምናምን ቀን በተሰበሰቡ ጊዜ እኔ ማብሪያቸው ተሰብስቤ ሰማ ነበር፣ ተደብቄ ማለት ነው። ኤርሚያስ ለገሰ ከአሜሪካ ተደብቆ እንዲሰማ እንደሚደረገው፣ እነ ስታሊን ተደብቀው እንዲሰሙ እንደሚደረገው፣ ብሔራዊ መረጃ ደህንነት አገልግሎት እንዲሰማ እንደተደረገው፣ እኔም ደግሞ በእኔ ወፎች በኩል እንድሰማና እንድቀርጸው ተደርጎ ስሰማው ከርም ያለው ማለት ነው እና እነሱ አጣድፈው እስክንድርን ወደፊት አምጥተው ከዛ በኋላ ጨዋታ ሊጫወቱ ፈልገው ነበረ። ስለዚህ እኔ ደግሞ መሀል ገብቼ ጣልቃ ገብቼ ይሄ ነገር ትክክል አይደለም እና በዚህ መልኩ መሄዳችሁ አግባብ አይደለም የሚል ተቃውሞ አንስቻለሁ ማለት ነው። ዛሬ በክፍለ ሀገር ያላችሁ በአጠቃላይ የፋኖ አደረጃጀቶች በዚህ ሰዓት ግምጃ ቤት ማርያም አካባቢ ቅልጥ ያለ ጦርነት ላይ እንዳሉ ነው የመረጃ ምንጮች የሚነግሩኝ። ከግምጃ ቤት ማርያም በአጠቃላይ ከሱ ውጭ ያላችሁ ተመልካቾችና አድማጮቻችን በትክክል አዳምጡኝ። ምን እየተፈጠረ እንደሆነ፣ ምን እየሆነ እንደሆነ በትክክል እንድታዳምጡኝ እፈልጋለሁ ማለት ነው። የአማራ ፋኖ ወደ አንድነት መምጣት እጅግ አስፈላጊ ነገር ነው። የአማራ ፋኖ ወደ አንድነት የሚመጣው ግን በሴራ በተንኮል አይደለም። አማራንና የአማራ ፋኖን ወታደራዊ ክንፉ አንድ፣ የፖለቲካ ክንፉ አንድ ቢሆንም እጅግ በጣም ሸጋ ነው። ነገር ግን የወታደራዊ ክንፉ ውስጥ ያሉት ሰዎች ራሳቸው የፖለቲካ ብቃት ያላቸው ሰዎች ስለሆኑ የአማራ ፋኖ ጠንከር ሲል እነዛም ሰዎች ወደፊት ማምጣት ይቻላል። ነገር ግን አማራ ነን ሳይሉ የኖሩ ጸረ አማራ ትግል ሲያካሂዱ የነበሩ እነ ግንቦት ሰባትና ያን ተከትሎ የመጣው ጥገኛ ኃይል የአማራ ፋኖ ጉዳይ አሸናፊ እንደሚሆን ካወቀ በኋላ ቀጥታ ወደ ውስጥ ነው የተገባው። ስራ የተሰራው የፋኖን አጠቃላይ ሁኔታ መከልበስ መቸለስ ነው የተያዘው ማለት ነው። ለዚህ ደግሞ የተመረጠው ታላቁ ስንለው የከረም ነው። እኔ ግን አሁን ዛሬ ስሙን የምቀይረው ታናሹ እስክንድር ለዚህ አገልግሎት ተመርጧል ማለት ነው። ይሄን የአማራ ጉዳይ አፈር ከደቼ ለማብላት ተመርጧል ማለት ነው። እስክንድር መልካም ሰራ ባልን ሰዓት አመስግነነዋል። መልካም ይሰራል የሚመስልበት ሰዓት አመስግነነዋል። እና እስክንድር መጥፎ ስራ በሰራ ሰዓት ደግሞ መቃወም ትክክል አይደለም ማለት ጽድቅ ነው፣ ትክክል ነው፣ ሀቅ ነው። እውነት የሚሆነውም ያ ነው። አንዳንድ ሰዎች ትላንትና እስክንድር መምህሬ ነው፣ መምህር ዘመዴ መምህሬ ነው፣ አስተማሬ ነው እያለ እስክንድር ሲናገር እንዲህ ብሎ የሚወደውን ምናምን ይላሉ። እስክንድር የጭንቅላት ጨዋታ ለመጫወት ነው እንጂ የመጣው። እኔ እስክንድርን በአይኔ ያየሁት ሁለት ቀን ነው በአይኔ ያየሁት። አንደኛውን ሄኖክ ዘሀበሻ ኢትዮጵያ እያለ ማለት ነው፣ ከእሱ ጋር ሆኜ ነው ያየሁት። አንደኛውን ጊዜ ደግሞ ተናግር ያለው በአደባባይ ሰይፉ የሚባል ወንድማችን ካናዳ ያለ የመብረቅ ጋዜጣ አዘጋጅ የነበረ ከእሱ ጋር ነው ያየሁት። እስክንድር የሚባል ከዛ ውጭ አይቼም ሰምቼም አላቅም። የእስክንድርን ግን ተጋድሎ የእስክንድርን ይሰራል የሚባለውን የምናይ ሰዎች ነን፣ የምንመሰክር ሰዎች ነን። እስክንድር እኔ ያስተማርኩበት ቦታ መጥቶ ትምህርቴን ሰምቶ ትምህርቴን ተከታትሎ አያውቅም፣ እኔ ጉባኤ ላይ ማለት ነው። እስክንድር ግን ልክ አብይ አህመድ
ሲሳይ አገናን ባሪያው እንዳስደረገው አወድሶ አመግሶ ሲሳይን ፈጠፈጠው። ታማኝ በየነን አወድሶ አመስግኖ እግሩን አስልሶ ዛሬ አደረገው አደረገው ማለት ነው። ዚፕ በ12 ቁጥር ሚስማር መጣው። አብይ አህመድ የሰዎችን ወደ ራሱ አምጥቶ ባሪያ ባደረገበት መንገድ ነበረ እስክንድርም እስኪውም ያደረገው። ነገር ግን ሰውየው ዘመድኩን ስለሆነ አብሎ ፈገግ ብሎ ነው የሚያልፈው፣ ያው ይቀበለዋል ማለት ነው። እና እኔ ቋሚ ወዳጅ የለኝም፣ ቋሚ ጠላት የለኝም። ዘመድኩን የሚባለው ሰውዬ ራሱ ይሄ የምትመለከቱት አላስፈላጊ የሆነ ቀን እርምጃ ይወሰድበታል ማለት ነው። እዚሁ ፊት ለፊት አፈር ከደቼ ይበላል ማለት ነው። ለራሴ ያልፈራው ለራሴ ያልሳሳው ለሌላ ጥፋት ለሚሰራ ሰው አልሳሳም ማለት ነው። ስለዚህ እስክንድር ምርጥ በነበረ ጊዜ፣ እስክንድር በሰራ ጊዜ በህዝቡ ሁሉ ፊት አመስግነናል። እስክንድር መጥፎ ስራ እየሰራ ባለ ጊዜ ደግሞ ይሄ ትክክል አይደለም እንላለን። እና የድሮ ፊልም እያወጣችሁ፣ የድሮ ፎቶ እያወጣችሁ፣ የድሮ ምናምን እያወጣችሁ እንዲህ አልነበርክ እንዴ እንዲህ ብለው አልነበርክ እንዴ ትል ጅሎ ነው የምልህ። ጅሎ አዎ ብያለሁ። ሳጥናኤል ሊቀ መላእክት ነበር፣ የመላእክት አለቃ ነበር። ንቅዱስ ሚካኤል ከስሩ፣ ንቅዱስ ገብርኤል ከስሩ፣ ንቅዱስ ሩፋኤል ከስሩ፣ ንቅዱስ ዑራኤል ከስሩ፣ ንቅዱስ ፋኑኤል ከስሩ፣ ሳቁኤል ሱቱኤል ከስሩ፣ 99ኙ ነገደ መላእክት ከስሩ ነበሩ። የስላሴን መንጦ ላይት የሚገልጥ ነበር። ክብሩ ከመላእክት ሁሉ ከፍ ያለ ነበረ። ስሙም ሳጥናኤል ነበረ። ሳጥናኤል ማለት ኤል የሚለው የእግዚአብሔር ስም ነው። ሚካኤል፣ ገብርኤል፣ ሩፋኤል፣ ዑራኤል፣ ሱቱኤል፣ ኤል ኤል ኤል፣ እስራኤል ኤል እንደምን ነው። ኤል የእግዚአብሔር ስም የነበረው ነው። ስለዚህ ቲቪተኛ ይሄ ጥጋበኛ ከዛ ክብሩ ሲወርድ እነ ሚካኤል ናቸው መጀመሪያ የተነሱበት። አዎ ቀና ብለው የማያዩትን አለቃቸው ቅዱስ ሳጥናኤል የነበረውን ከዚያ በኋላ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ሰይፋቸውን አነሱና አፈር ከደቼ ያበሉት ጥፋ ከዚህ አሉት። እንጦረጦ ሳወረዱት ስሙም ሳጥናኤል የሚለው ተቀየረና ዲያብሎስ ሰይጣን ጋንጩር ተባለ ማለት ነው። ስለዚህ ይሄ እንትን የሚባል አለ። ይሁዳ ከአስራ ሁለቱ ሐዋርያት ጋር የተቆጠረ ነው፣ የተስተካከለ ነው። ነገር ግን አጠፋ፣ ታንቆ ሞተ። ዛሬ ይሁዳን ሐዋርያ የሚለው የለም የለም። ስለዚህ እነ አቦ ሽመልስ እነ ወይዘሮ ልዩ እና ልዩ ስላችሁ የኢትዮ 360 አይደለችም፣ ሌላ አለች። የኢትዮ 360 ገንዘብ የምትቀፈቅፍላችሁ አለች፣ አንድ ኢንኩቤተር፣ እሷ ናት። ልዩ የ360 አይደለችም፣ ቴክኒሽያኗ አይደለችም። ጨዋ ያሳደጋት ጨዋ የወለዳት የሐረርጌ ልጅ ናት፣ እህቴ ናት። እና እሷ እዚህ ውስጥ አትገባም፣ እንደዚህም እንትን የምትል አይደለችም። ስለዚህ ልዩ ፍቅር ማለት እቺ ናት። ልዩ ፍቅር ማለት የእስክንድርን ፎቶ የባለቤቱ የሰርካለምንና የልጁን የህፃንነት ፎቶ ይዛ ዘወትር ዋይ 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 እስክንድርዬ፣ እኔ ልቃጠልህ፣ እኔ ልንገላታልህ፣ እኔም በረሃ ይብለኝ ብላ ከሰርካለም በላይ ዋይ ዋይ የምትል እህታችን ናት። አንዳንዶች የአማራ ትግል ውስጥ ዘው ብለው ገብተው ከመንግስት ጋር በደንብ በተናበበ ሁኔታ አማራን እርስ በርሱ እንዲባላ አድርገው በቃላት ጦርነት አማራን ትልቅ ተስፋ አስቆራጭ ሁኔታ ላይ ካስገቡት በኋላ ማርያምን አማራ ግን ያሸንፋል የሚል የአማራን አንጀት መቢያ ፌመስ የሆነች ንግግርን መጨረሻ ላይ ጣል ያደርጋል። ሞኙ ወገኔ ሞኝ ነው አማራ፣ ለነ ልዩ ፍቅር ለነ እስክንድር ሞኝ ነው አማራ። ሞኝ ወገኔ እውነት እየመሰለው ውይ እያለ ሲከተሉት ስታይ እጅግ በጣም ያሳዝናል። እሷ ብልጦና ነው፣ እኔን አትከተለኝም። አሁንም አረፈደም። ይህ የአማራ ትግል አደገኛ አይነት ላይ ሆነን ሰው ሁላችንም በአንድነት በቃ ልንለው ይገባል። ማርያምን አማራ ግን ያሸንፋል እያለ እየነጣጠለን ነው። ለዘላለም አንገታችንን ደፍተን እየተቀጠቀጥን እንድንገዛ ሊያደርገን ነውና አማራ ሆይ ልብ ግዛ። ከዚህ አይነት ሰው ከዚህ ሰውዬ ግሩፕ ራቅ አማራ አትላለች ልዩዬ። ከዘመድ ኩራቁ ከእስክንድር ተጣበቁ ትላለች። እስክንድርን ደግሞ ምን ይላል ብዬ ስለው ፈኖ ፈኖ ነው የሚለው፣ ፋኖ እንኳን አይልም። ስለዚህ ልዩዬ እኔ ከአማራ ትግል አርቅም እና እሱ የራስሽ ጉዳይ ነው። ስለዚህ እስክንድር ወደ አማራ ትግል እንዲመጣ ተደረገ። እስክንድር ከግንቦት ሰባቶች ጋር የነበረ ነው። እስክንድር ፎቶ በግንቦት ሰባቶች እየተሸጠ አርበኞች ግንቦት ሰባትን ሲያደርግ የነበረ ነው። ከኔ ጋር አሁን ጦርነት የገባው እስክንድር ብቻ አይደለም፣ ግንቦት ሰባቶች ናቸው። የኢሳት ሰራዊቶች ናቸው ከኔ ጋር የሚጣሉት። የኢሳት እኮ አዲስ አበባ ሲመጣ
አና ጎሜዝን ሃና ጎበዚ አና ጎሜዝን ወደ መድረኩ ይዟት ይወጣው ከግንቦት ሰባቶች ጋር የጨፈረው ወንድማችን እስክንድር ነው። ማየት ትችላላችሁ፣ ቪዲዮ አለ የኢሳት እንት ላይ አለ፣ ተመልከቱት። ወንድማችን እስክንድር በድረክ ላይ በእንደዚህ አይነት ሁኔታ ነው የወጣው። እስቲ አስተዋውቀው። እኔ ከዚህ ህዝብ ጋር ነው አሁን እኔ ቲክቶክ ላይ ምን ላይ የምትመለከቱት ይሄ አርቲስቱ ነው እጇን የሚስመው። ከዚህ ህዝብ ጋር ነው ይሄ ሁላ ነው ቲክቶክ ላይ እየገባ ምናምን ላይ እየገባ እንግዲህ ከዚህ ውስጥ የተቀየረ አለ፣ በእውነት የተለወጠ አለ። አሁንም ለብርሃኑ ነጋ አሽከር የሆነ የለም። አሁንም በግንቦት ሰባት ውስጥ ጥላ ውስጥ ይሄ ሁላ ህዝብ ይኖራል ብዬ አላስብም። ግን እስክንድር ነጋ ይሄ ነው ይኸው አና ጎሜዝን ይዞታል። ግንቦት ሰባቶች እና አበበ ገላው እነማ አብረውት መጥተው ሚሊኒየም አዳራሽ ይኸውን ለህዝብ ለሃና ጎበዜ ንግግር ሲያደርግ ነበረ እና እስክንድር ነጋ በድል አድራጊነት መንፈስ ነው የመጣው። ስለዚህ ከኔ ጋር የሚጣላው ህዝብ አሁን የሚጋጨኝ ህዝብ እዚህ ላይ ገብቶ እስኪ ምን አደረገ እስክንድር ምን አደረገ ምናምን የሚለው ጉዳዩን ሳይሆን የማየው ይሄ የግንቦት ሰባት ርዝራዥ ነው ማለት፣ ጸረ አማራ ጸረ ኦርቶዶክስ የሆነ ህዝብ ነው ማለት ነው። ይሄ ልታውቁ ይገባል። ለዚህ እስክንድር መጀመሪያ ለአማራም የታገለው ራሱ ያውቃል። እኔ አሁን እዚህ ጋር ልናገር አልችልም። ነገር ግን በማዕድ ውስጥ የሰራውን በማዕድና መያድ ላይ የተፈጸመውን የሆነውን ነገር እሱ ራሱ ሲያስረዳ ሰምታችሁታል። ከዚያ በኋላም እኔ የአማራ እኔ እንትን አማራ አይደለሁም እኔ ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ ገትሮ የያዘ ነው። ከዚያም በኋላ ፋኖ ራሱ የአማራ አይደለም ፋኖ የኢትዮጵያ ህዝብ ነው ብሎ የተናገረ ነው። በተለይ አሃዱ ሬዲዮ እና ቴሌቪዥን ላይ በቀጥታ ነው የሚናገረው፣ በቀጥታ ማየት ትችላላችሁ። እሱን ሰምተን እንመጣለን፣ እንዴት ወደ ፋኖ ትግል እንደገባ ማለት ነው። በጋዜጠኞቹ ለጠየቁት ጥያቄ እስክንድር እንዲህ ብሎ ነው የሚመልሰው። ስትሰሙት ፋኖ አይልም እስክንድር። ዘሩ ምን እንደሆነ እንግዲህ እግዚአብሔር ይወቅ። አንዳንዶቹ በአባቱ በኩል ደቡብ ጎንደር ወስደው ከዛ ወደ ተንቤን ይወስዱታል፣ ከትግራይ ያመጡታል። አንዳንዱ እናቱን ከጎጃም ደብረ ኤልያስ አካባቢ ወይም ደግሞ ከወለጋ የወለጋ ጉራጌ ናቸው ይሏቸዋል። አሁን ደግሞ እኔ ላይ የተነሱትን እነቹቹን እነማ ሳያቸው የግንቦት ሰባት ጉራጌዎችን ሳይ የእናቱ ዘመዶች ይመስሉኛል። እነ ስታሊን ሲጮውብኝ ሳይ ደግሞ የአባቱ ዘመዶች ይመስሉኛል። የፖለቲካ ቅማንትና አገዎች እንኳን ያው ለጸረ አማራ ትግል ስለሚያደርግላቸው ነው። ግን ፋኖ ነው የሚለው ፋኖ እንኳን አይልም ወንድማችን። እዚህ እንስማው የሚለውን ስሙ ወንድማ። ስለዚህ ፋኖ ባለው አደረጃጀት አሁን ባለው ራዕይ የአማራ አይደለም። በአማራ ላይ ግን ያለ አማራ ላይ ቤዝድ የሆነ ነው። በታሪካዊ አመጣጡም ደግሞ ስንመለከት የአማራ የሚለው እንደ ፖለቲካ እሴት ከመውጣቱ በፊት ፋኖነት የጠበቀ ይኖረ እኮ እሴት ነው። በትግራይ እኮ ፋኖ ነበረ እኮ፣ በኦሮምኛ ተናጋሪ አካባቢዎች እኮ እዚህ በሸዋ እኮ ፋኖነት ነበር እኮ፣ በወሎ ውስጥም እንደዛ፣ አገው እኮ ፋኖ አለው፣ ቅማንት እኮ ፋኖ አለ። እና የፋኖ ሁል ጊዜ ከኢትዮጵያ ታሪክ ጋር አብሮ እየኖረ መሆኑን መዘንጋት የለብንም። አሁን የተፈጠረ ነገር አይደለም። ቃሉ መዝገበ ቃላትን እኮ አገላብጦ ማየት እንችላለን። የብሔር ፖለቲካ እሱ ሳይሆን በተግባር እየታየ ያለው ነገር እኮ በተግባር ወደሱ ልመጣ አሁን እንዳልኩት ነባሩ የኢትዮጵያ እሴት በአማራ ላይ ቀጥሏል፣ በአማራ ክልል ላይ ቀጥሏል። ይህ ግን የፋኖን የአማራ ህዝብ የፋኖነትን ባለቤት አያደርገውም ለማለት ነው። የሁላችንም የጋራ እሴት ነው። በሌላ ቦታ ተዳክሟል። በሌላ ቦታ አልተከሰተም። ግን በአማራ ላይ ብቻ መቀጠሉ የአማራ አያደርገውም። እና ወንድማችን እስክንድር
ባላደራው ብሎ መጣ፣ ባላደራው ፈረሰ፣ ባልደራስን አስፋልት ዳር መረጠ። እንመለከተዋለን እሱንም ከፈለጋችሁ። ባልደራስን አስፋልት ላይ መረጠ። የሚመርጣቸው ሰዎች በሙሉ በትምህርት በእውቀት ከሱ ዝቅ ያሉትን የሚታዘዙለትን ሰዎች ነው የሚመርጠው። ከኋላ የፋይናንስ ኃይሉ በጣም የተጠናከረ የተጠበቀ ጥብቅ የሆነ ነው። የፋይናንስ ኃይሉን ደግሞ ከግንቦት ሰባት ነው ያመጣቸው። ገንዘብ ያዦቹ ባልደራስም ላይ፣ ከባልደራስ ወደ ህዝባዊ ኃይሉ፣ ከህዝባዊ ኃይሉ ወደ ከግንባሩ፣ ከግንባሩ ወደ ህዝባዊ ኃይሉ፣ አሁን ደግሞ ያቋቋመውንም እንዴት እንግዲህ እንደሚያደርጋቸው አላውቅም። የአንዳርጋቸው ጽጌ ልጆችና ኤርትራ ይመላለሱ የነበሩ የግንቦት ሰባት ልጆች አምጥቶ ነው ገንዘቡ ላይ ያስቀመጠው፣ ዶላሩ ላይ ማለት ነው። ስለዚህ ለባልደራስ የተላከው ህዝብ ያዋጣው ገንዘብ ወደ ኢትዮጵያ አልሄደም። ሂሳብ እና ወራርድ ሲሉት እሱ እኔ ፈንኛለሁ ብሎ ሄደ ማለት ነው። ከአሜሪካም ሲመጣ ወደ ጫካ ነው የምገባው እያለ መጥቶ መንግስት ወደ አመፅ የሚሄድን ሰው ይይዛል ብሎ ሲጠበቅ እሱ ምን ማን አይነካኝ ብሎ ጫካ ገባ። ባህር ዳርም ላይ ደግሞ የያዙት እዛ ከያዙት በኋላ እንደ ሲሳይ ጎበዜ እንደማ በካቴና አስረውት ያመጣሉ ሲባል እንደ ላንቲካ የአማራ ክልልን አዙረው እስክንድር ተያዘ ብለው ወጣቱ እንዳስፈታው አድርገው ሂድ ተዋጋኝ፣ ጫካ ግባና ውጋኝ፣ መንግስቴን ገልብጥ ብሎ ብአዴን ደጉ ብአዴን ጽድቁ እስክንድርን እቅፍ ድግፍ አድርጎ የጎንደር ጫካ ይሻልሃል፣ የጎጃም ጫካ ይሻልሃል፣ የመተከል ጫካ ይሻልሃል፣ ደብረ ኤልያስ ይሻልሃል፣ መከታው ጋር ይሻልሃል፣ ወሎ ይሻልሃል፣ የት ይሻልሃል፣ የት ሆነ ብትወጋኝ ነው የሚሻለው የኔ አሸባሪ የኔ ሽብርተኛ ብሎ ወንድማችን እስክንድርን ተንከባከበው። በእውነት ተንከባከበው። ቲክቶክ ላይ አንዳንድ ሰዎች ስትናደዱ እያየዋችሁ ነው። በሽታ ላይ እንዳትወድቁ፣ ስልካችሁን እንዳትወረውሩ፣ ብርጭቆ እንዳትጨርሱ፣ በስነ ስርዓት ቁጭ ብላችሁ እየሰደባችሁኝ ተናገሩ። ስትሳደቡ ይወጣላችኋል፣ አልከለክላችሁም። ስትሳደቡ ይወጣላችኋል፣ እኔ ትተነፍሳላችሁ እና መሳደቡን እፈቅድላችኋል። ኮመንት አልዘጋም፣ ዛሬ የኮመንት እንትኑን አልዘጋም። በደንብ እናንተ ተሳደቡ፣ ግን እየተረጋጋችሁ የደም መለኪያ የደም መለኪያ እዚህ የብለድ ፕሬዠር ነው የሚሉት ሱሬ ሲነግረኝ፣ እሱን መለኪያ እዚህ እያረጋችሁ ሐኪም ክፍት እያረጋችሁ ስሙ። በመናደድ የምታመጡት የለም። ቀዝቃዛ ውሃ ናታችሁ ላይ ያረጋችሁ ለብ ያለ ነገር እየጠጣችሁ ነው እንጂ ዝም ብሎ እንትን የለም። መናደድ የሚያመጣው የለም፣ መስማት ነው። ደም ነው የምትተፉት። እኔ የምናገረው ነገር ደም ነው የሚያስተፋችሁ፣ እውነት ስለሆነ ማለት ነው። ለዚህ እስክንድር ነጋ እንደዚህ ነው ያደረጉት። እስኪ ሲመጣም እንዳደረገው አዲስ አበባ ባልደራስን እኛ አዲስ አበባ ነን ብለው በአማራነቱ እንዳይታገል፣ አዲስ አበባ የአማራ ናት ብሎትን እንዳይታገል፣ አዲስ አበባ አዲስ ማንነት አምጥቶ 90% ህዝብ የሚኖርባትን አዲስ አበባ አዲስ ማንነት አምጥቶ ተቀመጠ። እስክንድር በውጭ ያለውን የአዲስ አበባ ማንነት ዋና ኃላፊ አድርጎ ደግሞ የሾመ ማን ነው? ኤርሚያስ ለገሰ ዋቅጅራ ይባላል። ኤርሚያስ ለገሰ ዋቅጅራ የአዲስ አበባ ማንነት የአሜሪካ ተወካይ፣ የኢትዮጵያ ተወካዩ ደግሞ ወንድማችን ብረቱ አይሰበሬው እስክንድር ነጋ ሆነና አማራን አደነዘዙት በእውነት። እኛም በዚህ በኩል እኔም ይቅርታ ጠይቃለሁ፣ እኔም ራሴ ተሳስቻለሁ። እንደውም የአዲስ አበባን ህዝብ አማራ የእስክንድር ግፍ አለበት ምናምን ብዬ ነበር። አፉ በሉኝ፣ ይቅር በሉኝ፣ ዛሬ ይቅር በሉኝ። እኔም ዛሬ ነው አዚሙ የተገለጠልኝ። እኔም ዛሬ አብሬ ነው አዚሙ የገባብኝና የአዲስ አበባን ህዝብ አፈር ከድሜ አብልቶ ሽባ አድርጎ ኤርሚያስ ለገሰ ዋና ዋና ቀንደኞቹን አሜሪካ ሆኖ እየጠቆመ እስክንድር እዛ ምን እያደረገ የዋና ዋና የሚባሉትን ብልጽግና ኦሮሙማ ለቅሞ ግማሹን አዋሽ አርባ፣ ግማሹን ወልቅ ምንድነው ቃሊቲ፣ ግማሹን ሽባ፣ ግማሹን ደብድቦ፣ ግማሹ በሱዳን ወጣ፣ ሊቢያ ላይ ሞተ፣ ባህር በላው፣ ጊንጥ ነደፈው፣ ግማሹ ወደ ደቡብ አፍሪካ ተሰደደ፣ ግማሹ ወደ ዱባይ ተሰደደ። የአዲስ አበባ ልጅ መንጥረው ኤርሚያስ ለገሰ ዋቅጅራ ከአሜሪካ እስክንድር ነጋ ፈንቴ ነው ምናምን የሚባለው ደግሞ ከአዲስ አበባ አድርገው ሽባ አደረጉት። እዛ ውስጥ ያለው የእስክንድር ምክትሉ ማንትስ ምናምን የሚባለው አባቱ እናቱ የዚህ ከጸለምት ማዶ ያለ ትግራይ ውስጥ ያለ ናቸው። እናት አባት አማርኛ አይችሉ። በድርጅት ውስጡም የሚሰበስበው ኦሮሞ የሚሰበስበው ትግሬ
የሚሰበስበው የፖለቲካ አቅማንት የፖለቲካ አገው ነው የሚሰበስበው። እሽት ነው ያደረገው አዲስ አበባን ከዛኛ እየተከተለ